يتركنا يا أمريكا فتجا أمريكا يتور مركبان ودا إسرائيل سلاست أجج ترك كفتن ياتجت أياس مجنو بايدن حزب لاس فج بأكدنو سيلو تجتوال أمريكا لإسرائيل هلجزين بهون كتور نتوغر كغنوه تسلف اللج نجارو تكرل عرب حجرات بملو إسرائيل ليوغنو يت النهيد يغازان واريوشن مش شجال بعد الرجو يتتنكرو يسرائيل تقات لبس عواري هونوال وديت الندالن أمس أدلنا يميامر أستمامين بوتا أزي سفرالله سيلو برمالي ميجينيون واريوش تايق قالو يفلسطي متاتاكي بودن حماس يفلسمو يالتطبق اتقات لمبقل يسرائيل يطور أوروبلانوش ليلا زور تقات بمي فلسمو بتوقت ياسال لفقاتشو سبات ساعتات يهيوتي كبادو جزيات اندهونو آمنا اللو سيل يبي بي سيو بالدربا رشدي أبو ألوف جلسوال يسرائيل تقات بركاتا يمنو ريحنس أو چناو دموال يتيلي كومنيكيشن بانيا بيروچنا የጋዛ እስላማዊ ዩኒቨርሲቲ ህንጻም ክፉኛ ተጎድቷል ቱርክና አሜሪካ በበኩላቸው ተፋጠዋል የቱርኩ ፕሬዝዳንት አሜሪካን ህዝብን ለመጨረስ የጦር መርከቧን ወደ እስራኤል አስጠግታለች ሲሉ ዓለም ይስማልኝ ብለው ተችተዋል ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን በእያላችሁበት የዓለም ዳርቻ እንደምን ቆያችሁን በዛሬው ዕለት እንግዲህ ዓለም አቀፍ ጉዳዮች ላይ ትኩረት አድርገን አብረን እንቆያለን ይሄ ዓለም አቀፍ ጉዳይ ጦርነቱ የእስራኤልና የፍልስጤሞች ብቻ እንዳልሆነ ነው እየነገረን ያለው ምክንያቱም ጦርነት ሁሉንም ወስዶ ወደ መሃል የሚማግድ የዓለማችን ከፍተኛ ውድመት የሚመዘገብበት ነው ጦርነት ማንም ከዳር ሆኖ በሳቱ ወላፈን መሞቅ አይችልም ጉዳዩ ዓለማትን ያሰጋል የዓለም ሀገራትን ማለት ነው ስለዚህ የኛም ሀገር በዚህ ነገር ውስጥ በብዙ መልኩ ተጎጂ ነው የምትሆነው በተለይ ደግሞ አሁን ካለንበት ነባራዊ ሁኔታ አንጻር ከድጥ ወደ ማጡ ነው የሚሆነው ሆነብን ግን ይሄ መረጃ ምን ይመስላል የሚለውን ወደ እናንተ ለናደርስ ወደናል ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ ሰብስክራይብ አድርጋችሁ ይሄን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል እንደተለመደው ወዳጃዊ በሆነ አጋርነታችሁ በላይክ በኮሜንትና በሼር አብራችሁን ተቆዩ ዘንድ በቤተሰባዊ ፍቅር እንጠይቃችኋለን ወደ መረጃው አለፈን ኤርዶጋን የአሜሪካን የጦር መርከብ ወደ ጋዛ የማስጠጋት ውሳኔን ተችተዋል ኤርዶጋን ቀደም ሲል እስራኤልና የፍልስጤም ኃይሎችን ለማዳ ዳራደር ቱርክ ዝግጁ መሆኗን ገልጸው ነበር የቱርክ ፕሬዝዳንት ኤርዶጋን የአሜሪካ የጦር መርከብ ወደ ጋዛ የማስጠጋት ውሳኔ ነው የተቹት ፕሬዝዳንቱ የአሜሪካ ግዙፍ የጦር መርከብ ወደ እስራኤል መጠጋት በጋዛ ከባድ ጭፍጨፋ እንዲፈጠር ሊያደርግ ይችላል በሚል ነው አሜሪካ ላይ ትችት የሰነዘሩት ባለፈው ቀዳሚ ሐማስ በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ የአሜሪካ መከላከያ ሚኒስትር ሊዮልድ ኦስቲን አሜሪካ የዩኤስ ጀራልድ አር ፎርድ የተሰኘችውን ዙፍ የጦር መርከብ ያካተተ የባህር ኃይል ቡድን ወደ እስራኤል ማስጠጋቷን ተናግረዋል ኤርክራፍት የምትሸከመውን የጦር መርከብ እስራኤል አቅራቢያ ምን ትሰራለች ለምን መጣች ጋዛና አካባቢውን በመምታት ከባድ ጭፍጨፋ እንዲደረግ ያደርጋሉ ሲሉ ኤርዶጋን ከኦስትሪያ ቻንስለር ካርል ኔሃመር ጋር በሰጡት መግለጫ ተናግረዋል ኤርዶጋን ቀደም ሲል እስራኤልና የፍልስጤም ኃይሎችን ለማደራደር ቱርክ ዝግጁ መሆኗን ገልጸው ነበር ግጭቱ የተቀሰቀሰው ፍልስጤምን ተደግፈ የነበረችው ቱርክ የሐማስ አባላትን ተቀብላ ከእስራኤል ጋር ያላቸውን ለአመታት የዘለቀውን በጠላትነት መተያየት ለማስቀረት እየሰራች ባለችበት ወቅት ነው ሐማስ ከፍተኛ ጥበቃ የሚደረግለትን የእስራኤልን ድንበር ጥሶ በመግባት በደቡባዊ እስራኤል ከተሞች ላይ ከባድ ጥቃት ፈጽሟል በጥቃቱ ከ12000 በላይ እስራኤላውያን ተገድለዋል ሌሎች በሺዎች የሚቆጠሩ ሰዎች ቆስለዋል የሐማስ ጥቃትን ተከትሎ ጦርነት ውስጥ መግባቷን የገለጸችው እስራኤል የሐማስ ይዞታ በሆነችው ጋዛ ላይ መጠነ ሰፊ ጥቃት መፈጸሟን ቀጥላለች በእስራኤል ጥቃት 900 ሰዎች ሲገደሉ በመቶ ሺዎች የሚቆጠሩ ሰዎች ደግሞ ተሰደዋል አሁን ላይ ሐማስ ለመነጋገር ዝግጁ መሆኑን ቢገልጽም እስራኤል ጋዛን በመክበብ ጥቃቷን አጠናክራ ቀጥላለች የትንሂድ የጋዛ ነዋሪዎች መሸሸጊያ አልባ ያደረገው የተጠናከረው የእስራኤል ጥቃት ወዴት እንሄዳለን በጣም ጸጥ ያለና የሚያምር አስተማማኝ ቦታ እዚህ ሰፈር አለ ሲሉ በራማል የሚገኙ ነዋሪዎች ጠይቃሉ የፍልስጤሙ ታጣቂ ቡድን ሐማስ የፈጸመውን ያልተጠበቀ ጥቃት ለመበቀል የእስራኤል የጦር አውሮፕላኖች ሌላ ዙር ጥቃት በሚፈጽሙበት ወቅት ያሳለፍኳቸው 7 ሰዓታት የህይወቴ ከባዱ ጊዜያት እንደሆነ አምናለሁ ሲል የቢቢሲው ባልደረባ ሩሽዲ አቡ አሉፍ ገልጿል። የእስራኤል ጥቃት በርካታ የመኖሪያ ህንጻዎችን አውድሟል። የቴሌኮሙኒኬሽን ኩባንያዎች ቢሮዎችና እና የጋዛ እስላማዊ የዩኒቨርሲቲ ንጻዎችም ክፉኛ ተጎርተዋል። ሰኞለት አስፈሪ ፍንዳታዎች አካባቢውን ሲንጡ አመሹ። ልጆች አለቅሳሉ። ለደቂቃ ማሸለብ ይቻል የለም። ጋዛ ውስጥ ሪማል የምትታወቀው የቱጃሮች መናኸሪያ በመሆን ነው። በጸጥታዋም ትመረጣለች። ያሁኑ ክስተት ግን ካምሮ የሚጠፋ አይደለም። ማክሰኞ ጎህ ሲቀድ ጥቃቱ ተቀዛቀዘ። በዚህ ወቅት ነው የጉዳቱ መጠን የታወቀው። የሰፈሩ መሰረተ ልማት አውታሮች ላይ ከፍተኛ ውድመት ደርሷል። ወደ አካባቢው የሚያመሩ ጎዳናዎች በብዛት ከጥቅም ውጭ ሆነዋል። አካባቢውን ለመቃኘት ስንሞክር የመሬት መንቀጥቀጥ የተከሰተ ነው የሚመስለው። ፍርስራሽ መስታወትና ገመዶች በየቦታው ተበታትነዋል። የማውቃቸው አንዳንድ ህንጻዎች ከደረሰባቸው ጉዳት አንጻር ልለያቸው አልቻልኩም። ምንም የቀረኝ ነገር የለም። 5 ልጆች የሚኖሩበት እዚህ ህንጻ ውስጥ ነበረ። ከህንጻው በታች ያለው ሱቅ ወድሟል ሲል መሐመድ አቡ አልካስ ሴት ልጁን ተሸክሞ ይናገራል። ወዴት እንሄዳለን? ቤት አልባ ሆነናል። ከእንግዲህ መጠለያም ሆነ ስራ የለንም። እስራኤል ሆይ ለመሆኑ ቤቴና ሱቄ ወታደራዊ ኢላማ ናቸውን? ሲሉ የእስራኤል ጦር በሲቪሎች ላይ አላነጣጠርኩም ማለቱን ውድቅ ያደርገዋል። የፍልስጤም የጤና ጥበቃ ሚኒስቴር እንዳስታወቀው ሰኞለት ብቻ እስራኤል በጋዛ በፈጸመችው ጥቃት ወደ 300 የሚጠጉ ሰዎች ሲገደሉ ከነዚህ መካከል 2/3ኛው ሲቪሎች ናቸው ብሏል። ከቀትር በኋላ ደግሞ በጃላቢያ የስደተኞች መጠለያ ካምፕ ቢያንስ 15 ሰዎች ተገድለዋል። የእስራኤል ጦር የሐማስ አዛዥ መኖሪያ ቤት ላይ ማነጣጠሩን ጠቅሷል። ነገር ግን በአቅራቢያው በሚገኘው ገበያ ወይም በጎረቤት የሚገኙ ብዙ ሰዎች ተገድለዋል። ከቀዳሜ ወዲህ በጋዛ የሟቾች ቁጥር 900 መድረሱን የጤና ጥበቃ ሚኒስቴር አስታውቋል። ከነዚህ ውስጥ 260 ህጻናት ናቸው። 4500 ሰዎች ደግሞ ቆስለዋል። በርካታ ሰዎች ተጨናንቀው የሚኖሩባት ጋዛ ቀድሞውንም አስከፊ የነበረውን ሰብአዊ ቀውስ ይበልጥ እየተባባሰ ይገኛል። የሐማስ ጥቃትን ተከትሎ የእስራኤል መንግስት በጋዛ ላይ ሙሉ በሙሉ ከበባ እንዲያደርግ በማዘዙ የጋዛ 2.2 ሚሊዮን ነዋሪዎች የምግብ፣ የነዳጅ፣ የመብራትና የውሃ እጥረት እያጋጠማቸው ነው። የቀዳሚውን ጥቃት ተከትሎ በእስራኤል በኩል ከ1000 በላይ ሰዎች ተገድለዋል። ከ100 እስከ 150 የሚደርሱ ሰዎች በታጣቂዎች ታግተው ወደ ጋዛ ተግዘዋል። በዚህ በ21ኛው ክፍለ ዘመን ያለ መብራትና ውሃ እየኖረን እንደሆነ መገመት ትችላላችሁ። ልጄ ዳይፐር የለውም፣ ግማሽ ጠርሙስ ወተት ብቻ ነው የቀረው ስትል ወልአድ ሙራግቢ የተባለች የበሪማል ነዋሪ የፈረሰ ህንጻ እየተመለከተች ትናገራለች። ለመሆኑ እስራኤል ላይ ጥቃት የፈጸመው ልጄ ነው ስትልም ትጠይቃለች። ከቀዳሚ በኋላ ለመጀመሪያ ጊዜ ከተከፈተው የጋዛ ትልቁ ሱፐርማርኬት የጀርባ በር ላይ በርካታ ሰዎች ተሰልፈው ነበር። ጦርነቱ ረዘም ላለ ጊዜ ሊቆይ ይችላል ብለው በመፍራትም የሚችሉትን ሁሉ ለመግፋት ተስፋ ያደረጉ ነዋሪዎች ናቸው። አብዛኛው የጋዛ አትክልትና ፍራፍሬ በደቡብ የግዛቲቱ ክልል ይመረታል። በተከሰተው ከፍተኛ የነዳጅ እጥረት ምክንያት ምርቱን ማጓጓዝ አስቸጋሪ ሆኗል። ከግብጽ በኩልም እስካሁን የገባ ምግብም ሆነ ሌሎች መሰረታዊ አቅርቦቶች የሉም። ሐማስ ጋዛን እንደ አውሮፓውያን አቆጣጠር በ2007 ከተቆጣጠረ በኋላ በደህንነት ምክንያት ግብጽ ከእስራኤል ጋር በመሆን በግዛቲቱ ላይ ጥብቅ ከበባ ፈጽማለች። ነዋሪዎች በግብጽ አቅጣጫ የራፋህ ድንበርን በማቋረጥ ከጋዛ ለመሸሽም አልቻሉም። በጋዛ የሚገኘው የፍልስጤም የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው በቀን 400 ሰዎች ብቻ መውጣትም ሆነ መግባት ይችሉ ነበረ። ሰኞና ማክሰኞ በፍልስጤም ድንበር አቅጣጫ እስራኤል የአየር ጥቃት መሰንዘሯን ተከትሎ ነዋሪዎች በድንበር መተላለፊያው በኩል ለመሻገር ከባድ ሆኖባቸዋል። ቤታቸውን ጥለው ከሸሹ 200,000 ሰዎች መካከል አብዛኞቹ በተባበሩት መንግስታት ድርጅት በሚተዳደሩ ትምህርት ቤቶች እንዲጠለሉ ተገደዋል። አንዳንዶች በፍርሃት፣ ሌሎች ደግሞ መኖሪያቸውን በእስራኤል የአየር ድብደባ በመውደሙ የተሰደዱ ናቸው። አንዳንድ የጋዛ ነዋሪዎች በመኖሪያ ቤታቸው ምድር ቤት ውስጥ መጠለልን መርጠዋል። ይህ ግን ህንፃው ቢፈርስባቸው ለመውጣት ሊቸገሩ ይችላሉ የሚል ስጋትንም ፈጥሯል። ሰኞ ምሽት በአንድ ምድር ቤት ውስጥ ወደ 30 የሚጠጉ ሰዎች ህንፃው ፈርሶባቸው ለመውጣት ሲቸገሩ ታይቷል። የሪማል ነዋሪ የሆነው መሐመድ አል ሙግራቢ ባለፉት ጦርነቶች እስራኤል ድንበር ላይ ያለው ይህ የከተማው ክፍል ለነዋሪዎች ጥሩ መሸሸጊያ ነበር ብለዋል። የሰኞ ምሽት የእስራኤል ጥቃት ግን አሁን መሸሸጊያ የሚሆን ቦታ እንደሌለ አሳይቷል። መሸሸጊያ ጥግ አጥተናል የሚሉ ዋይታዎችም በርክተዋል። 5ኛው የእስራኤልና የአረቦች ጦርነት ጀምሯል። አረቦች ተሰባስበው እስራኤልን ሊወጓት ወስነዋል። ታሪክን የኋሊት ስንመለከት የ6 ቀኑን ጦርነት እናገኛለን። እስራኤል እንደ ሀገር ህልውና ካገኘ ጀምሮ አነስተኛ ቆርቋሶችን ሳይጨምር ከአረቦች ጋር 4 ጊዜ ታላላቅ ጦርነቶችን አካሂዳለች። ከነዚህ ጦርነቶች የበረከቱት የአረብ ግዛቶችን በእጇ ያስገባቸው 3ኛውና በታሪክም የ6ቱ ቀን ጦርነት ተብሎ የሚታወቀው የእስራኤልና የአረቦች ጦርነት አንዱ ነው። ጦርነቱ ለ6 ቀናት በመካሄዱ የ6ቱ ቀናት ጦርነት ዋነኛው መጠሪያ ስሙ ሆነ። ጦርነቱ በእስራኤል ድል አድራጊነት يتدممو يزاري 49 عامت نبرم بجزيو كإسرائيل ياجر هلونا ماكنية تنستو أكبابيون فتج أن وزرت تلجتو تهاكم إسرائيل هلونا جنتا أن هاجر ندت مسرتج يأيهوداوينتون هاجر هلونا نقبل ميلو يقرب يعرب جروج طور سبق وبات يقرب رقوتشم تبابر وبات بتقر نتود العدرقة هلونان ما استبق تلج يمجمرة وتقر نتن بدل بتوتم بمجوتشو جزيات مفاتتو نجر مفلالجو مقرقصو طور مسبابقو يأكبابيو يسرك كستتونم بس دستك أن طور نت وقت بعربوج كبابه هلون يارجع استنو يالتشو إسرائيل طور نتون جمرج يطور أوروبلانون يجبز أير معرفة وتشن ببومبار رسواتشو بزمنو بيردانوس سرين برون يفلسطينيان يردانوس ونز مقرباوي دارتشا ويستبان كنيزج كسوريا جار وده تطوات وفاء وجيم جباج سوريا بدنبرا كبابي يالو يأيهوداويان يسافر من دروتشن بمدفنا بليلوش كبار مساريوش متاج يسرائيل من لاش دكمو يكفاهونم بتقرنت وديت إسرائيل حلو نوان كماست أبك بتجمعريم يبركتو كعرب جزاتوتشن بجواس جباج الجكة فتنيا وتدراوي فايدة لو يقولن خربتها كسوريا نتكج كلام مثيل بفلسطينيان يزوت عنت يتكللون مسرق يروساليمن بجوا أسجباج ويستبانكن يازجوم بكامب ديفيدو يسلام سمن منت مسرت كسلاسة أراد تامتات بفيت لجبس اسكمل لسجدرس يسيناي لسان مدرن تقطع رقويج بس الدستوك أنا تورنت يدبوب دمبروا اسكسوسمتو كيلومتر 3 بمسرق 60 كيلومتر يهل تسفافج بسمينم يهايا كيلومتر رزمانيا اللون مريت يازج إسرائيلم بتقرنتو بيازجاتشو مريتوج بميليون የሚቆጠሩ አረቦች በፈቃዷና በቁጥጥሯ አዳሪ ሆኑ በጦርነት በያዘቻቸው አካባቢዎች በመቶ ሺዎች ለሚቆጠሩ አይሁዳውያን መኖሪያ የሆነ የሰፈራ መንደሮችን ገነባች የጦርነቱ ውጤት ወታደራዊ ሚዛኗንም ሆነ የድል አድራጊነት ሞራሏን ከፍ አደረገው በእስራኤልና በፍልስጤም አረቦች መካከል ለዘላቂ ሰላም መፍትሄው መሬት ለሰላም ነው ቢባልም ድርድሮች ተጀምረው ዳር ሳይደርሱ ይከሽፋሉ ይሰነካከላሉ አልፎ አልፎ የሚፈነዱ ያጭር ጊዜ ግጭቶች ለቀጠናው የተለመዱ ሆነዋል ከዚህ ውጭ ሰላም የለም ጦርነትም የለም ሁሌም ተጠንቀቅ ሁሌም ቀበቶ አጥብቅ ለአይሁዳዊት ሀገር ባህሪያዊ ሆኖ እንደዘለቀ ነው አሁንም በተጠንቀቅ የነበሩት ሀገራቶች ጦርን መዘዋል ሚሊዮኖች ሊያልቁበት የሚችሉ ሀገራት ሊወድሙበት የሚችሉትን ታላቁን ጦርነት ለኩሰውታል በቀጣይ መረጃ እስከምንገናኝ ድረስ ቸር ቆዩን